ሰላም የድሬትዩብ ተከታታዮች ዛሬ ለየት ያለ ለድሬትዩብ ብቻ የተላከ መረጃ ወደ እናንተ ለማድረስ ይዘናል ጉዳዩ እንግዲህ በቅርቡ ትላንትና አዳዲስ ታክሲዎች ተመርቀው በቅርቡ ስራ እንደሚጀምሩ ሰምተናል የአዲስ አበባ ኤርፖርት ቢጫ ታክሲዎች ማህበር ደግሞ በስማችን የተፈቀደ ታክሲ ለግለሰብ ተሰጠ ይለናል ጉዳዩ እንዲህ ነው አዲስ አበባ በሌ ዓለም አቀፍ አውሮፕላን ማረፊያ የሚሰሩ ከአራት መቶ በላይ የቢጫ ታክሲ ባለንበቶች መንግስት የፈቀደልን ከቅረት ነፃ እድል ተነጥቀናል ነው የሚሉት የቢጫ ታክሲዎቹ አገልግሎት በተሽከርካሪዎች ላይ የፈጠረውን ርጅና ተከትሎ ይሄ ለሀገሪቱ መልካም ገጽታ ግንባታ እና ለቱሪስት ጥራት ያለው አገልግሎት ለመስጠት ሲባል ታክሲዎቹን በዘመናዊ ተሽከርካሪ እንዲቀየሩ በሚል ከመንግስት በመጠየቃቸው መኪኖቻቸውን ለመቀየር ጥረት ጀምረው ነበር ከባህል እና ቱሪዝም ሚኒስቴር ከአዲስ አበባ ባህልና ቱሪዝም ቢሮ ባገኙት ድጋፍ መንግስት ከቀረጥ ነፃ እንዲያስገቡ ፈቀደላቸው ይህንን እድል ግን በአሳዛኝ ሁኔታ ተነጠቅን ከአራት መቶ የሚበልጡ የታክሲ ባለቤት የአንድ ባህል ሀብትን ያክል ዋጋ አይሰጠውም ተብሎ ታክሲዎቹ ለባህል ሀብት እንዲገቡ ተፈቀደ ይላሉ ያነጋገር ናቸው እነዚህ ቅሬታ አቅራቢዎች ጉዳዩም ለባህልና ቱሪዝም ሚኒስቴር እንዲሁም ለጠቅላይ ሚኒስትር ጽፈት ቤት እንዳቀረቡ ነግረውና ይህንን ቀዳዳ ተጠቅመው በህገወጥ መልኩ የአራት መቶ ከሀምሳ ዓመት በላይ የሀገሪቱን የኤርፖርት ትራንስፖርት አገልግሎት የደገፉ ድሆች እድል ወደ ግለሰብ በማዞር መንግስትንም ሆነ ህዝብን የበደሉንን አካላት እስከ መጨረሻው በግ እንደሚጠይቁ እነዚህ ታክሲ ባለ ማህበራት ተናግረዋል ታክሲዎቹ ግን አሁን በኢንቨስትመንት ስም ወደ ሀገር ውስጥ ገብተው ስራ በቅርቡ